ቤቴን እንዴት ልምራው ትዳሬ እንዴት ልምራው አገልግሎቴን እንዴት ልምራው ህይወቴን እንዴት ልምራው ከጌታ ጋር ያለኝን እንዴት ላድርገው የማያመሰግን ሰው ተባርኮ አያቅ ቢባረክም ተደስቶ አያቅ ሚስት ያገባል እንጆ ያደረግ ልጅ ይወልዳል እንጆ ያደረግም ስራ ይዛል እንጆ ያደርግም አንዳንድ ሰው ከልክ በላይ ነው ራሱን የሚያየው እንዲህ አይነት ሰው አመስጋኝ መሆን አይችልም እኔ ያስገኘውት ያህል በእኔ ላይ ስልጣን የለኝም ኮምፕሌን የማድረግ እና እንዲህ እንዴት እንደዚህ ሆንኩ ማለት ስልጣን የለኝም ባለቤት አለው ይሄ ሰውነት ይሄን ሰው እኔ አይደለው የሚያመጣው ወደዚህ ምድር የምትንቀሳቀሰው የምትኖረው እንደዛ ማለት ነው በምረቱና በቸርነቱ ምን የሚልሽ የሚከልልሽ ወይም ያነገሰሽ አሌሉያ በጨለማ ብርሃን የሆነለች በረሃብ ዘመን እግዚአብሔር እያጠገበው እየመራው ያለ ህዝብ ሃሌሉያ ምስጋና ለስሙ ይሆን ክብር ለስሙ ይሆን ሃሌሉያ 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 አባት ወይ እናመሰግንሃለን ስምን ባርካለን ከፍ ከፍ እናረጋሃለን ዛሬ ታላቁ ስም ከፍ ይበል በሕያዋን ጉባኤ ታላቅ ስምህን እናከብራለን ለታላቅ ስም የሚገባውን ክብር እንሰጣለን በጌታ በኢየሱስ ስም አሜን ተቀመጡ እግዚአብሔር ይባርካችሁ ታንኪዩ ሀሌሉያ ክብር ለስሙ ይሁን እግዚአብሔር መልካም ነው ዛሬ የምስጋና ቀናችን ነው ትንሽ ስለ ምስጋና እንድንነጋገር እንደገና ፈልግ ያለው ቃል በልቤ ያለ እንካፈላለን እንዴት የምስጋናን ህይወት መለማመድ እንችላለን ወይም እንዴት አመስጋኝ እንሆናለን የሁሉ ነገር ዘላቂ የሆነ ነገር ሁሉ የሚቆይ ነገር ሁሉ የሚጀምረው ከእውቀት ነው እውቀት ሲኖር የምናደርገው ነገር በማስተዋል እናደረገዋለን በማስተዋል ስናደርገው የጸና ይሆናል እውቀት ከሌለ የምናደርገው በስሜት ይሆናል በአካባቢ ሁኔታዎች ይሆናል የመጽናቱና የመዝለቁ ነገር ጥያቄ ውስጥ የሚወድቅ ነው የሚሆነው ይሄን ሳስብ በጌታ ቤት ትንሽ እንደቆየን ሰዎች ብዙ ሰዎች ያው አብረውን አንድ መንገድ ስጀምሩ አንድ ሩጫ ሆነ ትልልቅ ሩጫ ከሆነ ብዙ ሰው የጀምርና መጨረሻ የሚጨርሰው ትንሽ ነው በመሀል ደግሞ እየቀነሰ ይሄዳል በእኛም ህይወት ብዙ እንደዛ ይቻለሁ አንድ ላይ የሆነን በሚመስል ሁኔታ ሩጫን ጀምረን ግን ሰዎች እኩል ሲሮጧ ላይ እና አንዳንዴ በስሜት ይጀመራል በነባራዊ ሁኔታ ይጀመራል በአካባቢዊ ሁኔታ ይጀመርና አይጨረስም በእውቀት ሲሆን በማስተዋል ሲሆን የጸና ይሆናል የበለጸገ ይሆናል ለትውልድም የሚያልፍ ይሆናል ምስጋናም እንደዚሁ ነው ደስ ሲለን ልናመሰግን እንችላለን ልንዘምር እንችላለን ስፍራና ቦታ የማይበቃን ሰዎች የነበርን ደግሞ ችግር ሲመጣብን ደግሞ ተኮማትረን የት እንዳለን የማንታወቅም ሁሉ ልንሆን እንችላለን ስለዚህ እውቀት ነገሮችን ከስሜት ውጭ ስሜት አስፈላጊ ነው ጣም ይሰጠዋል ለምናደርገው ነገር ሀዘንም ቢሆን ስሜት ሲኖር በደንብ ይገልጸዋል ደስታም ቢሆን ስሜት ሲኖር በደንብ ይገልጸዋል ስሜት አስፈላጊ ነው ግን ሊሸከመው የሚገባ ማስተዋል ነው እውቀት ነው ሊሸከመው የሚገባ ና የእግዚአብሔርን ቃል አውቀን ተረድተን በዛ ጉዳይ መንቀሳቀሱ በጣም አስፈላጊ ነው በምናደርገው ነገር ሁሉ አንድ ነገር ከማድረጋችን በፊት እንደ ልምድ እንደ ባህል የማደርገው ነገር ምንድን ነው ብለን ብንጠይቅ ጥሩ ይሆናል መበላው ነገር ይጎዳኛል ይጠቅመኛል የምጠጣው ነገር ይጎዳኛል ይጠቅመኛል መለብሰው ነገር የሚለውን ነገር የምንጠይቅ ሰዎች መሆን አለብን ሰው ስለሆነ እግዚአብሔር የሰጠን ሀብት ስላለ እና እንዲሁ የመጣን ነገር እንድንቀበል እግዚአብሔር ስላልፈለገ መርማሪ አዋቂ አድርጎ ፈጥሮናል ጌታ ስሙ ይባረክ ለዚህም ነው ሰዎች አሁን ይገደዳሉ አምራቾች ምርታቸውን ሌቭል ማድረግ ይገደዳሉ ምን ምን አለው በውስጡ ማነው መውሰድ የሌለበት ማነው መውሰድ ያለበት ማነው መጠቀም ያለበት ማነው መጠቀም የሌለበት መቼ ነው መጠቀም ያለበት በውስጡ ያለው ይዘት ምን ምንድን ነው የሚለውን ማስቀመጥ ይገደዳሉ ለምን ሰዎች አንብበው እንዲጠቀሙ ማለት ነው ዝም ብለው አግኝተው እንዳይጠቀሙት የእግዚአብሔርም ቃል እንደዛ የተጻፈልን ህይወትን እንደዛ እንድንመራው ነው በግባብ በእውቀት ማለት ነው ጌታ ስሙ ይባረክ ስለዚህ እግዚአብሔርን እያመሰገንን ነው ግን ስለ ምስጋናም ያለን ነገር እያጠለቀን መሄድ ስር እየሰደደ እንዲሄድ ማድረግ ይኖርብናል የእግዚአብሔር ቃል ሲናገር ስለ እውቀት ሁለት ነገር በተለይ ሶስት ነገሮች በዋነኛነት መናገር እንችላለን በጣም ብዙ ነው ያለው ግን አንደኛው ነፍስ እውቀት የሌለባቸውን ዘንድ መልካም አይደለም ሆድ ምግብ እንደሚያስፈልገው ነብስ ደግሞ እውቀት ትፈልጋለች ስለዚህ እውቀት ሁል ጊዜ ማለት ነው የሆነን ነገር አውቀን ማቆም ሳይሆን ሁልጊዜ እውቀት ያስፈልገናል ሁልጊዜ እውቀት ያስፈልገናል ጎናቸው ያለውም ሰው ሁልጊዜ እውቀት ያስፈልገሃል በሉት ሰው ስለሆን ነብስህን እውቀት መመገብ ያስፈልጋል ስለ እውቀት ያለን አስተሳሰብ መስተካከል አለበት ለምሳሌ እስከ 1 ተኛ ክፍል መማር የመጀመሪያ ዲግሪ እስከመያዝ መማር የሆነ ነገር እስከመያዝ መማር ሳይሆን እውቀት እለታዊ ፍላጎት መሆን አለበት የሰው ልጅ ማለት ነው የሰው ልጅ እለታዊ ፍላጎቱ ነው እውቀት ነብስ እውቀት የሌለባት ዘንድ መልካም አይደለም ማለት እስከ 1ሁለተኛ ክፍል ትማር እስከ ፈርስት ዲግሪ ሰከንድ ዲግሪ ትማር ማለት አይደለም ሁል ጊዜ ነብስ እውቀት መመገብ አለባት ምግቧ ነው ማለት ነው ግልጽ ነው እያልኩ ያለሁት እንጂ የሆነ ትምህርት ቤት ሄዶ ተመዝግቦ ስለ መማር አይደለም የእግዚአብሔር ቃል የሚያወራው ነብሳችን በተለይም ደግሞ በእግዚአብሔር ፈቃድ እውቀት መሞላት አለባት ባዶ መሆን የለባትም አንደኛው ይሄ ነው ሁለተኛው ደግሞ ህዝቤ እውቀትን ከማጣት የተነሳ ጠፍቷል ይላል ዲስትሮይድ ሆኗል ነው የሚለው እና የሰው ህይወት የትዳር የኢኮኖሚ የአገልግሎት የማንኛውም ዲስትራክሽን ምንጩ አለማወቅ ነው አለማወቅ ነው የዘላለም ሞትም ራሱ ምንጩ አለማወቅ ነው እግዚአብሔርን አለማወቅ ነው እግዚአብሔር ማወቅ የዘላለም ህይወት ነው እግዚአብሔርን አለማወቅ ደግሞ የዘላለም ሞት ነው ስለዚህ እውቀት ከኃጢአት ጋርም የተገናኘ ነው የማያስተውልባቸው ጨለመ ይላል ማስተዋል የሚለው እውቀት የሚለው የተያዘ ነው ስለዚህ እግዚአብሔር ህዝቦች እኛ ሁላችንም እውቀትን መውደድ አለብን ማለት እግዚአብሔራዊ እውቀትን በተለየ ሁኔታ መውደድ አለብን ሶስተኛው ነገር ህዝቡ ከካህኑ እውቀትን ሊፈልጉ ይገባቸዋል ይላል መራብ አለባት ምመኑ የእግዚአብሔር ህዝብ የእግዚአብሔር ማህበር ከሚያገለግሉት ሰዎች መራብና መጠማት ያለበት ወይም ዲማንድ ማድረግ ያለበት እውቀትን ነው ቤቴን እንዴት ልምራው ትዳሬ እንዴት ልምራው አገልግሎቴን እንዴት ልምራው ህይወቴን እንዴት ልምራው ከጌታ ጋር ያለኝን እንዴት ላድርገው የሚለውን ነው መራብ ያለባቸው ካህኑም ደግሞ ግዴታው እውቀትን መስጠት ነው ለህዝቡ ኢየሱስንም እንደዛ ነው ያሉት አደለ ለህዝቡ ምንን ይሰጣል እውቀትን ይሰጣል አይደለም እውቀትን ይሰጣል ስለዚህ እውቀት ነው የሚጠበቀው እውቀት ማለት የዚህ ምድር እውቀት አይደለም የሚሻሩትን የዚህን ምድር አለቆች እውቀት አይደለም አለ ጳውሎስ ሰማያዊውን እውቀት እንዲሰጡ በእግዚአብሔር የተጠሩ አገልጋዮች ዋና ተልኳቸው እንዲሆን የእግዚአብሔር ቃል ይናገራል ህዝቡም ደግሞ ከአገልጋዮቹ ያን ማግኘት መናፈቅ አለበት መፈለግ አለበት ከዛ ወስዶ በየቤቱ ከፈለገ ሽሮ ያድርገው ከፈለገ በርበሬ ያድርገው ቴስቱ የራሱ ነው የሚሆነው እዚ ጋ መድረክ ላይ ቆሞ ሰው ሽሮ ማጉረስ የለበትም በርበሬ ማጉረስ የለበትም እየተረዳችው ነው እናንተ ባገኛችሁት እውቀት ወስዳችሁ ሽሮ አድርጉት በርበሬ አድርጉት መኪና አድርጉት ቤት አድርጉት ልጅ አድርጉት የፈለጋችሁትን አድርጉት ቴስቱን እናንተ ናችሁ ማምጣት ያለባችሁ ህዝቡ ያን ማድረግ የራሱ ጉዳይ ነው ማለት ነው አገልጋይ ግን ህዝብ የምድሪቱን ወተት እና ማር እንዲበላ ማብላት አይደለም እንዲበላ የሚያስችለውን እውቀትና ማስተዋል መስጠት ሀላፊነቱ ነው ህዝቡ ደግሞ ያን ነው እስራኤልን እግዚአብሔር አምላክ መና ያበላቸው ምድረ በዳ ላይ ነው ምድሪቱ ሲገቡ ግን እግዚአብሔርን ያመልካሉ በእውቀትና በማስተዋል ነቢያቱና ካህናቱ ያስተምራሉ ህዝቡ በእግዚአብሔር መንገድ እውቀት ይመላለሳል ምድራቸውን ይባርካል አርሰው ፍሬውን ይበላሉ ከብጠብቀው ወተቱን ይጠጣሉ ማርና ወተት ወደምታፈሰው ምድር አስገባቸዋለሁ ሲል ዝም ብሎ ማርና ወተት እየፈሰሰ አይደለም እግዚአብሔር የሰጣቸው ምንድን ነው ብትሉ እውቀት ጥበብ ማስተዋል ነው እውቀት ጥበብ ማስተዋል ማርና ወተት የሚቀይረው ይሄ ነው ሶስቱ ነገር ምድራቸውን ማር ምታፈስ ወተት ምታፈስ ያደርገዋል ግልጽ ነው እያልኩ ያለው ስለዚህ የእናንተ ቤት ማር እና ወተት እንዲያፈስ ነው የምናወራው ማለት ነው የኔ ቤት የኔ ህይወት የእናንተ ህይወት አገልጋይ ማር እና ወተት አይሰጥም ተባባሉ እሱ ጋር ለህዝቡ ምንን ይሰጣል ነው የሚለው እውቀትን ይሰጣል ነው እንጂ ማር ወተት ዛሬ ማር ሰጥችሻለሁ ካለች አስቸጋሪ ነው እሱ ነገር ህይወት በዚህ ምድር ላይ መሳካት የሚጀምረው ይሄ ሲገባ ነው ከተጠያቂነት ለማምለት የተጠጣጠፈ ህይወት ማለት ምንም አንጠየቅበት ሀላፊነት የሌለበት አይነት ነገር እንዲያው እግዚአብሔር ብቻ የሚያደርገው ነገር እግዚአብሔር ስሙ የተባረከ ይሆን ስለዚህ እውቀት ያስፈልግሃል ተባባሉ እኔ እንደ መጋቢ እንዳስተማሪ አስተማሪ የምነግራችሁ ነገር እሱን ነው ስሙ የተባረከ ይሆን ስለዚህ የምስጋና ህይወት እንዴት ነው የምለማመደው ማለት ማለት ሁልጊዜ ህይወቴ ላይፍ ስታይል ምስጋና ህይወታችን መሆን አለበት እንጂ የሆነ ጊዜ ተደረገልኝ ብለን ምናምን የምናደርገው ሳይሆን የእስትንፋሳችን መሆን አለበት ለምን ቀጥሎ ነግራቸዋለሁ እንደዛ እንዲሆን ግን የማደርገው እንዴት ነው ምስጋና የህይወቴ ዘይቤ የሚሆነው እንዴት ነው የምስጋና ሰው እንዴት መሆን እችላለሁ የሚለውን ትንሽ ብዙ አልወስዳችሁም የምስጋና ህይወት በነገራችን ላይ ከፍ ያለና የከበረ ህይወት ነው አመስጋኝ ሰው የከበረ ሰው ነው ኖብል ማለቴ ነው የከበረ ስል የከበረ ሰው አይነት ህይወት ነው አመስጋኝ ሰው በዚህ ምድራዊ ቁሳዊ ሀብት ድሃም ይሁን ወይም በዚህ ምድራዊ ቁሳዊ ዓለም ስልጣን የሌለው ይሁን ስም የሌለው ይሁን አመስጋኝ ህይወት ህይወቱ ራሱ ግን ያ የከበረ ህይወት ነው የአመስጋኝ ሰው ህይወት የከበረ ህይወት ነው ልክ አመስጋኝ ህይወት ማለት መልካም ማአዛ እንዳለው አበባ ማለት ነው ሰውን ይስባል እግዚአብሔርን ይስባል መላእክትን ይስባል መልካም የሆነን ነገር ሁሉ ይስባል አንዳንድ ሰው አለ ንግግሩም ድርጊቱም ሁሉ የሚቆጠቁጥ አለ ምንም ነገር እንዳይቀርበው የሚያባርር አለ አመስጋኝ ሰው እንደዛ ነው እኔ እህታችን ሊሊን የተወሰነ ጊዜ ቀረብ ብዬ ሳይ በጣም የገረመኝ ነገር እሱ ነገር ነው በጣም ማለት ከንትን በላይ የሆነ ማለት ነው እንዴት ነው ሰው እንደዚህ ሊሆን የሚችለው እግዚአብሔርንም ሰውንም አመስጋኝ መሆን እንዴት ነው የሚቻለው ሪሊ በጣም የገረመኝ ነገር የደነቀኝ ነው በጣም በጣም የገረመኝ ወይ መታደል አልኩኝ እና ዜማ የሰጣት ለካ ሆን ብሎ ነው እውነት ነው በምን ሁኔታ ውስጥ ሰዎች በአስቸጋሪ ሁኔታ ውስጥ እያለፉ ለሌሎች ግን የሰላም የደስታ ምክንያት መሆን የመጽናናት ምክንያት መሆን የረፍት ምክንያት መሆን እንዴት መታደል ነው ወደዳችሁም ጠላችሁም ሰ 70 አርባ ዓመት ሳቅንበትም ይሄ ዓለም እናልፋለን አለቀስንበትም እናልፋለን ለበስንበትም እናልፋለን ተራቆትንበትም እናልፋለን ሁሉም በዚህ ዓለም የሚደረግ ነገር ሁሉ ጊዜያዊ ነው ከአምላካችን ጋር የሚኖረን ህብረት ነው ዘላቂው ዘላለማዊው ገንዘብ አግኝታችሁ ጥሩ ምግብ በልታችሁ የተደሰታችሁ ደስታ ቀሪ ነው በእግዚአብሔር የተደሰታችሁ ደስታ ግን ተሻጋሪ ነው የኖብል ላይፍ ካራክተር ነው የተከበረ ህይወት ባህሪ ነው የምስጋና ህይወት የተረጋጋ የእግዚአብሔር ሞገስ የበዛለት ለቀጣይ ትውልድ ርስትን ትቶ የሚሄድ ሰው ማንነት ነው ምስጋና የተረጋጋ የተረጋጋ ማለት የማይቀበዘበዝ ማለት ነው የእግዚአብሔር ሞገስ የበዛለት ለቀጣይ ትውልድ ርስትን ትቶ የሚሄድ ሰው ማንነት ነው አመስጋኝነት አመስጋኝነት ስል ባህሪ ነው ሰውንም ታመሰግናላችሁ ያ ባህሪ ሲኖራችሁ እግዚአብሔርንም ታመሰግናላችሁ ሰውን እናመሰግናለን እንደሚገባው ማለት ነው እንደ ሰውነቱ ሰው የሚያመሰግነው የእርሱ ያልሆነን ነገር ከሌላ ሲቀበል ወይም ሌላ ሲያደርግለት ነው ምስጋና የዛ እውቅና ነው የእርሱ ያልሆነ ይገባኛል የማይለው ነገር ሲቀበል ወይም ሲደረግለት ያመሰግናል ምስጋና የዛ ምላሽ ነው የኔ የሚል ነገር ህፃናት ሁሉን የእኔ ስለሚሉ አያመሰግኑም አይታችኋል ህፃናት የእኔ ነው ነው የሚሉት አደለም ልብሳቸውንም ይዘው ትልቁን ማይሆናቸውን ማይገጥማቸውን ልብስ ይዘው የኔ ነው ይላሉ የእናታቸውን ልብስ ይዘው ማለት ነው እሺ ብላችሁ ብትሰጡ ታንኪው ይላሉ እንደ ህፃናት እስኪ ህፃን ታንኪው ሲል ሰምታችሁ ታቃ በል ነው የምትሉት አድር ሁሌ ታንኪው በል ታንኪው በል ታንኪው በል የኔ ነው ብሏል እንዴት ብሎ ነው ታንኪው የሚለው መስገን ማለት የኔ ነው ማለት ነው ትርጉሙ መስገን ማለት የኔ ነው ማለት ነው ይገባኛል ነው ስለዚህ ሰው አመስጋኝ የሚሆነው መቼ ነው የእርሱ ያልሆነ ነገር እርሱ ጋር እንዳለ ሲያውቅ ሌላ ያደረገለት ነገር ያደረገለት አካል እንዳለ እውቅና መስጠት ሲጀምር ነው ማመስገን የሚጀምረው ወላጆቼ ካወቅኩ በኋላ ነብስ ካወቅኩ በኋላ ነው የገባኝ ትልቆኝ አሁን ነው የገባኝ ደክመው ለፍተው ግዴታቸው ነበር የሚመስለኝ አሁን ግን ዞር ብዬ ሳስበው አሁን አመሰግናለሁ አመሰግናለሁ አስተምረውኛል የቻሉትን ያህል እስከ ድረስ አድርሰውኛል ይገባቸዋል ይሄን ማድረግ ብዬ ካሰብኩ አላመሰግንም ያላደረጉት እንዲያውም ብዙ አለ ብዬ ነው ማስበው አለማመስገን ማለት ይሄ ነው ትርጉሙ ሊያደርግ ይገባል ሲያደርግላችሁ ሲሰጣችሁ ሊሰጠኝ ይገባል የሚል የህፃንነት አስተሳሰብ ነው የበሳሎች ምላሽ አስተሳሰብ ደግሞ ምስጋና ነው ግራቲቲዩድ ነው ስለዚህ እንዴት ነው አመስጋኝ ምን ሆነው ይሄ ነገር እየገባን ሲመጣ ነው ግልጽ ነው እያልኩ ያለውት በምስጋና የተሞላ ህይወት እንዴት ነው የሚኖረን የምስጋና ህይወት እንዴት ነው ምን ለማመደው ከይገባኛ አስተሳሰብ ነፃ መውጣት አለብን ትንሽ ነገር ላሳያችሁና ወደ ጸሎት እንሄዳለን ዛሬ የምስጋና ቀናችን ነው ይሄን ሚዲያም እያያችሁ ያላችሁ በትዕግስት ስሙኝ ቀስታዬ እንዳያደክማችሁ የምስጋናና የአምልኮ የህይወት ስርዓት የበረከት የጥበቃ የክብር ህይወት መንገድ እንደሆነ ስናውቅ አመስጋኝ እንሆናለን አንድ ሰው አመስጋኝ የሚሆነው የምስጋና ከእግዚአብሔር ጋር ኢብን ከሰው ጋር ማለት ነው ከሰው ጋር ወንድሞችና እህቶች ሌትም ቢሆን የገባኝ ነገር ሰው ላደረገልን ነገር ሁሉ ማመስገን አለብን ኢትዮጵያውያን ይሄ ልምዱ የለንም ባህሉ የለንም ማመስገን አለብን ይገባናል ማለት ነው ዝም ማለት ማለት እና ቀጣይ ነገራችን ነው የምንዘጋው እኛ በእግዚአብሔር መልክና ምሳሌ ነው የተፈጠር ነው እግዚአብሔር ላደረገው ነገር ምላሽ ይጠብቃል ምላሹ ምስጋና ነው እኛም የሰው ልጆች ሌሎችን አናመስግን እንጂ ሲያመሰግኑን ደስ ይለናል ኃጢአትም አይደለም ከሰዎች አክብሮትን ምስጋናን መቀበል ስለዚህ አመስጋኝ እንዴት ነው የምንሆነው ካልን ቅድም እንዳልኩት የምስጋናና የአምልኮ ህይወት ከእግዚአብሔር ጋር ሲሆን በአጠቃላይ ግን የምስጋና ህይወት የምስጋና ህይወት ስርዓት የበረከት የጥበቃ የክብር ህይወት መንገድ እንደሆነ ስናውቅ ነው እስኪ ምስጋና በሉ እስኪ ከኔ ጋር የበረከት የጥበቃ የክብር ህይወት ስርዓት ነው በሉ ምስጋና ይሄ ነው ኢብን ውስጣችን ሁሉ የተገነባው በዛ በዛን የተገነባው እኔ ባለሙያ በሆን ላለሁ ጊዜ ስለሌለኝ መመርመር ሁሉ እፈልጋለሁ ባለሙያ የሆናችሁ አሳጥራችሁ ብታመጡልኝ ደስ ይለኛል ማለት ከዚህ ጋር የተገናኘ ጤንነት ነው በራሱ ጤንነት ነው ሰው አመስጋኝ ሲሆን ውስጡ ጤነኛ ይሆናል ስጋው ጤነኛ ይሆናል ጨጓራው ጤነኛ ይሆናል ልቡ ጤነኛ ይሆናል የደምስሩ ጤነኛ ይሆናል ይፍታታል ሰውነቱ ሁሉ ደም ግፊት ራስ ምታት ጨጓራ ከዛ ይቀጥልና ያው ሌሎቹ ደግሞ ይመጣሉ ብጠራ የወላችሁ ስለሚሆን እኔ ሊለኝ ነው እንዳትሉኝ በአጠቃላይ ልበለው እና ሄድ እኔን እያለኝ ነው ፓስተር ነው የምትሉኝ እና እና እነዚህ ሁሉ ነገሮች ተጎተው ይመጣሉ ይመጣሉ እንዲህ በሀገር ሰላም ሰው ቤቱን ጤነኛ አድርጎ መኖር ሲችል ገንዘብ ሳይከፍል ተመሰጋግኖ ተከባብሮ ቤቱን ገነት ማድረግ ሲቻል ቤቱን ጋህነም ማድረግ ምን ይባላል ብሎ ጋህነም ማድረግ እግዚአብሔር ይማራችሁ ሲያስነጥስ ብቻ አይደለም እግዚአብሔር ይማር ስትነጫነጭም እግዚአብሔር ይማርህ መነጫነጭ ጥሩ አይደለም በጣም ጥሩ አይደለም ውስጣችን እናሰልጥ ነው ስለዚህ የክብር የደስታ የጤንነት የሰላም የበረከት ህይወት እንደሆነ መገንዘብ ኮንቪንስድ መሆን አለብን ሟርት ነው እንዳትሉኝ ስታጉረ መርሙ ነገር አይቀናላችሁም እየሰማችሁ ነው ወይ ፖቴንሻላችሁ ራሱ አይለቀቅም የማሰብ የማድረግ አቅማችሁ አይለቀቅም ስለዚህ ያን ካሰብን አንዱ መንገድ እሱ ነው ምሳሌ መጽሐፈ ምሳሌ ምዕራፍ 19 ቁጥር 23 የእግዚአብሔር ቃል የሚለው አለ ምሳሌ 19 ቁጥር 23 እኔ ሁልጊዜ የምናፈቀው በዚህ ነገር ማደግ ነው እግዚአብሔር ያሳድገን በኢየሱስ ስም ስናድግ በጣም በተሳሳተ ሁኔታ ነው ያደግ እኛ እኔ እናንተን አላቅም እኛ ግን ማመስገን ያሳፍራል እና ለማመስገን ራሱ አንደ በቴ ይንቀጠቀጣል አፍራለሁ በቃ ሰውን ለማመስገን አክቹዋሊ መስጠት ሁሉ ሲያሳፍረን ነው የኖረው በጣም ሰይጣን እኮ ነው መልካሙን ነገር ማፈሪያ ሲያደርገው እስኪ ማመስገን አያሳፍረኝም በሉ አለ ባህላዊ ሆኖ እኮ ነው ምሳሌ 19 ቁጥር 23 ስሙ በደንብ እግዚአብሔርን መፍራት ወደ ህይወት ይመራል የሚፈራውም ጠግቦ ይኖራል ክፉ ነገር አያገኘው አሌሉያ የሚፈራው ጠግቦ ይኖራል ክፉ ነገር ምን አይለውም እግዚአብሔርን መፍራት ምንድን ነው አለ ወደ ህይወት እኔ የሚገርመው ይህን ቃል ይህን መልእክት ስጽፍ የፈልጌ ነው ያገኘት ያገኘውት ምንድነው ዝም ብሎ በአእምሮዬ የመጣው ልቤ ውስጥ እግዚአብሔርን ማመስገን ወደ ህይወት ይመራል የሚያመሰግነውም ጠግቦ ይኖራል እና ለካ እንዲህ ተብሎ አልተጻፈም የተጻፈው እንደዚህ ነው የተጻፈው እና እኔ ግን ሳነበው በውስጤ እንደዛ ነው ያነበብኩት ከዛ ይህን ቃል ፈለግኩት የሚያመሰግነው ጠግቦ ይኖራል የት ነው የሚለው ብዬ ማለት ነው ፈለግኩትና አገኘውት ከዛ ሳነበው እንደዚህ ነው የሚለው በኋላ እስኪ ለማንኛውም አምፕሊፋይድ ባይብልን ለንብበው ብዬ ሄድኩኝ እውነቱን ነው የምነግራችሁ ምን ማለት እንደሆነ ማለት ነው ማለት አባባሉ የሚያመሰግነው ጠግቦ ይኖራል ማለት ነው ትርጉም እሱ ነው በሪቨረንት ማለት ፍሬያ እግዚአብሔር ያለበት ወርሽፕ ፉል ፊር ኦፍ ሎርድ ሊድስ ቱ ላይፍ ወርሽፕ ፉል ፊር ኦፍ ሎርድ ሊድስ ቱ ላይፍ ንድ ሂ ሁ ሃዝ ኢት ሂ ካኖት ቢ ቪዚትድ ኢቭል ጌታ ስሙ የተባረከ ይሆነ በክብሮት ለእግዚአብሔር የሚሰግድ እግዚአብሔርን የሚያመሰግን እግዚአብሔርን የሚያመልክ ሰው ጠግቦ ይኖራል ይላል አመስጋኝ ጠግቦ ይኖራል በሉስኬ እስ እንዲናገሩ የፈጠርኳቸውን ህዝቦቼን አጠጣ ዘንድ ይላል ይረካል ማለት ነው እዚ ጋር ሳትስፋይድ ይላል ሁ ሃዝ ይሄ ያለው ሬስትስ ሳትስፋይድ አርፎ ረክቶ ይቀመጣል የምስጋናና ያምልኮ ህይወት ማለት የመረጋጋት የመርካት የመጠበቅ ህይወት ነው የመዘለል ህይወት ነው ጌታ ስሙ ይባል ፖዘቲቭ አቲቱድ ይፈጥርባቸዋል ስለ ሁሉ ነገር እግዚአብሔር እንደሚጠብቃችሁ አይጠብቀኝ ይሆን አትሉም የምስጋና ህይወት ስንጀምር ጥበቃው በውስጣችን እርግጠኛ ይሆናል ላስረዳችሁ አልችልም ታውቁታላችሁም አመስጋኝ ሰው ቀና የሆነ የልብ ዝንባል ያለው ስለ ሁሉ ነገር ማለት ነው ተባባሉ አመስጋኝ ሰው በሉ ስለ ሁሉ ነገር ፖዘቲቭ ነው ተባባሉ ስለ ህይወት ራሱ ፖዘቲቭ ነው ነገ ምን ሆናለው አይልም ግራ አይጋባም ምስጋና ብርሃንን ያመጣለታል ተስፋን ይዘራለታል ተረጋግቶ ረክቶ ይኖራል ይላል ስለዚህ አንድ ሰው አመስጋኝ የሚሆነው ይሄን ሲረዳ ነው የምስጋናና የአመልኮ ህይወት ስርዓት የበረከት የጥበቃ የክብር ህይወት ግሎሪየስ የሆነ ፕሮቴክትድ የሆነ ብለስድ የሆነ ህይወት ስርዓት ነው የሚለውን ሲረዳ አለማመስገንን ማጉረምረምን ንጭን ንጭን ስላችሁ ማጉረምረም ስል በእግዚአብሔር ፊት ቆሞ በጸሎት አይደለም እግዚአብሔር ወይ ለምን ሰራህም ብቻ አይደለም ስትወጡ ስትገቡ ከሰው ጋር ስታወሩ ስትናገሩ እግዚአብሔር እርስ በርሳቸው የሚያወሩትን ሰምቻለሁ ነው ያለው ወደ እሱ የምናወራውን ብቻ አይደለም እግዚአብሔር የሚሰማው እርስ በርሳችን የምናወራውን እግዚአብሔር ይሰማል ለወንድሞቻችን ለእህቶቻችን ለሚስቶቻችን ለባሎቻችን ለልጆቻችን የምናወራውን እግዚአብሔር አምላክ ይሰማል ይሰማዋል እሱን ምንድን ነው የምናወራው አመስጋኝ ሰው በቃሉ ሁሉ ለሚያወራው ሰው ሁሉ ምስጋናን ያወራል እግዚአብሔርን በጥሩ ሁኔታ ይስላል ማለት ነው በወሬው መሃል ሁልጊዜ ጊዜ ድሮ ልጆች እያለን ወደ አራት ነው አራት ጓደኛ ማቾች ነበር ማንን እና አንዳችን የአንዳችንን ቤት እናወራለን አባቴ ምን እንዳለኝ እናቴ ምን እንዳለችኝ እነሱም እና ኮምፕሌናችን ሁሉ ዛሬ ቁርስ አበሉን ኮምፕሌን እንደራረጋለን ተገናኝተን ማለት ነው እና አንድ ወንድማችን ያወራናል ሲያወራን ያው ሁሌ እኛ ሁላችን እንደምናወራው ማለት ነው የኔን ቤት ጉዳይ ሁሉ ያውቃሉ የእነሱን ቤት ጉዳይ ሁሉ ያውቃሉ አንድ ጊዜ አንዱ ጓደኛችን ወንድሙ በዚህ የመንግስት ለውጥ ሲደረግ የት እንደሄደ አይታወቅም ጠፋ ለብዙ ጊዜ እና በወሬ መሀል ያው ድሮ አስቸገረኝ በጠበጠኝ ምናምን ስለሚል እኛ ልጆች ነ ያኔ ከዛ በቃ ከጠፋ ብዙ ጊዜ ሆነ ድራሹ ማይታወቅ ምና እንኳን ድራሹ ጠፋ አለ ከእኛ መካከል አንዱ ማለት ነው ወንድሙ መሆኑን ረስቶታል እና አኮረፈ ማለት በጣም ተቀየመ ወንድም ይኮ ነው እንደዛ እንዲል ግን ያደረገው የሳሎ ስዕል ነው እየሰማችሁ ነው ወይ በተደጋጋሚ ሳናውቅ እኛ እግዚአብሔርን በሰዎች ፊት በተደጋጋሚ በምናወራው ወሬ ባድ ኢሜጅ እንሰጠዋለን በጸሎታችን በጸሎት ርዕሳችን ለልጆቻችን ስናወራ እንዳደየን አደህየን ብለን አንናገርም እኮ አገልጋይ ስለሆንኩ አረንዶ በጣም በጌታ በኢየሱስ ክርስቶስ እግዚአብሔርን ስለማገለግል ከየ ታመጣለሁ ብለህ ነው አይባልም እኔ ክርስቲያን ስለሆንኩ ይ ታመጣለሁ አይባልም ምን ማለት ነው ጨካኝ አለቃለኝ እያልክ ነው ዩር ፔንቲንግም ባድልይ እግዚአብሔርን በሰዎች ፊት በክፉ መልኩ መሳል እንዴት አድርጎ ያስባርካል እንዴት አድርጎ ያስባርካል እግዚአብሔርን ጻድቅነት ታማኝነት በጎነት ቸርነት መጋቢነት ጠባቂነት አውራው ለሰው በወሬ መሀል አውራው አሜን ነው ተግባባን አውሩት በየአጋጣሚው አውሩት እሱ ነው ምስጋና ማለት ዛሬ ፕሮግራም ይዘን እናመሰግናለን የግድ ፕሮግራም መያዝ ያስፈል አውሩት የእግዚአብሔርን ቸርነት ተናገሩ ታምራቱን ተናገሩ ይላል እንዴት እንደታደጋችሁ በያጋጣሚው እንዴት እንደባረካችሁ በያጋጣሚው እንዴት እንደጎበኛችሁ በያጋጣሚው እንዴት እንዳደረገላችሁ በያጋጣሚው አውሩት በቃ አውሩት በቃ በሰዎች ሁሉ ፊት አውሩት በጓደኛችሁ ፊት አውሩት እግዚአብሔር ለእኔ ቸር ነው በሉ በየአጋጣሚው ነው እንጂ ምስክርነት እኮ የግድ ፕሮግራም ተይዞ ሄዶ መመስከር አይደለም ሰው ይሄ ሲገባን የምስጋና ህይወት የአምልኮ ህይወት ነው የምስጋና ህይወት የበረከት የጥበቃ መሆኑን በጣም መረዳት ከውስጣችን መረዳት እማያመሰግን ሰው ተባርኮ አያቅ ቢባረክም ተደስቶ አያቅ እንጆ አያደርገውም የተሰጠውን ነገር ባሊ አገባል እንጆ ያደርገው ሚስታ አገባል ሚስታ እንጆ ያደርገ ልጅ ይወልዳል እንጆ ያደርገም ስራ ይዛል እንጆ አደርግም የማመሰግን እንጆይመንቱ ያለው በምስጋና ውስጥ ነው ያለው ምጠጡት ነው ውሃ እንዴት ያረካል ስትሉ ራሱ ተጀሰታላችሁ መከራይ በቃ ውሃ እየጠጣው ካልክ መከራ ነው እንጆ ውሃ እየጠጣ አይደለም አኔ አቤት እግዚአብሔር ሰውን እንዴት ነው የሚታዘበው እሱ አይደለም እኔ ራሱ እንዴት ነው የምታዘበው ባህል ካላገባው ብሎ ሰማይ ሲፈርጥ ምድር ሲፈርጥ ሰማይ ሲነሳ ቆይቶ ሲያገባ ረ ይታዘባል ረ ይታዘባል ረይ ይታዘባል ረይ እግዚአብሔር ስሙ ለዘላለም የተባረከ ይሆን እንዴት የምስጋና ህይወት እንለማመዳል ማወቅ አለብን በምስጋና ውስጥ ያለውን ምስጋና ህይወት ስርዓት ነው በቃ እግዚአብሔር ልክ የምድር ስበት ምናምን ስርዓት እንደዘረጋ ምስጋና የሰውነታችን የማንነታችን ስርዓት ነው ከእግዚአብሔር ጋር እንድንኖር አብሮ የተፈጠረ ስርዓት ነው ያን ስርዓት እርስ በርሳችን እንድንገናኝ የተፈለገው በዛ መንገድ ነው ያን ስርዓት መጠበቅ በጣም የበረከት ህይወት ነው እግዚአብሔር ስሙ ይባረክ ሁለተኛ በምስጋና የተሞላ ህይወት ለመመላለስ ቅድም እንዳልኩት ከአንተ ያልሆነውንና እየተጠቀምክበት ያለውን ነገር ሁሉ መቁጠር ያስፈልጋል የተጋነነ የኔነት እይታ ሊኖረን አይገባም አንዳንዱ ሰው ምንም ሳያረግ ማንም ምንም ሳይሆን ምንም የሆነ ቢመስለው ይላል በጣም ችግሩ ምንም ሳንሆን ምንም የሆንን ይመስለናል በልክ ማየት መልካም ነው እንባባል በልክ እ ራሳችን እንባባል በሉ በደንብ አንዳንዱ ሰው ከልክ በላይ ነው ራሱን የሚያየው ከልክ በላይ ነው የሚያየው እንዲህ አይነት ሰው አመስጋኝ መሆን አይችልም ራሱን ከልክ በላይ ነው አንዳንዱም የሌለ ነው ከልክ በላይ እንዲሆን አስተዳደጉም ሊፈጥርበት ይችላል በቤተሰብ ውስጥ ስታድጉ የሌለ ኢሜጅ ና የመጨረሻ ዳ ነው የሚያደረጓቸው እንደዚህ አይነት ሰዎች በትክክል በአግባብ እና በምስጋና የተሞላ ህይወትን ለመመላለስ ከእኛ ያልሆነውን ግን አሁን የእኛ የሆነውን እኛ ያላደረግነውን የተደረገልንን ለይተን ማወቅ አለብን ለምሳሌ እኔ ተስፋሁን ራሱ ከኔ አይደለሁም እኔ ራሴን አላስገኘሁም እኔ ያስገኘሁት ነገር አለ ከመጣው በኋላ ነብስ ካወቅኩ በኋላ ግራ ቀኝ ካወቅኩ በኋላ በራሴ ውሳኔ ያመጣሁት ነገር አለ ያለ እኔ ውሳኔ የመጣ ነገር አለ በዛ ጉዳይ ማን አመጣው ካላችሁ ሰዎችና እግዚአብሔር ናቸው ያመጡት ለሰዎች ሰዎችን ለእግዚአብሔር እግዚአብሔር ማመስገን አለብኝ አገኛችሁኝ ወይ እኔን ተስፋሁንን እኔ አላስገኘውትም ስለዚህ አምላኬን እግዚአብሔርን ስለ ራሴ አመሰግነዋል ሪሊ ሊ አመሰግነዋለሁ እኔ አደለውም ያስገኘት እኔ ያስገኘውት ያህል በእኔ ላይ ስልጣን የለኝም ኮምፕሌን የማድረግ እና እንዲህ እንዴት እንደዚህ ሆንኩ ማለት ስልጣን የለኝም ባለቤት አለው ይሄ ሰውነት ባለቤት አለው ይሄ ሰው ይህን ሰው እኔ አይደለውም ያመጣሁት ወደዚህ ምድር እግዚአብሔር ነው ያመጣው ከራሴ ሲጀምር እሱ ነው የሚሆነው አሁን ምተነፍሰው አየር ምንም ኮንትሪቢት አላደረኩበትም። እማየው ሰወጣ ማየው እንደው ስለምናየው ነገር እስኪ አመስግኖ የሚያቅ እንደው ዝም ብሎ እስኪ አይናችሁን አንዴ ጨፍኑ ጨፍኑ እስኪ ሁላችሁ ጨፍኑ እስኪ ትንሽ ደቂቃ አትክፈቱት ደስ ይላል ነገሩኝ ደስ ይላል ወይ እሺ ግለጡት እስኪ ግድግዳውን ተመልከቱ ቤቱን ተመልከቱ ግን ከዚህ ወታችሁ ደግሞ የሆነ ሜዳ ላይ ወይም ተራራ ላይ ብትሆኑ ደግሞ የምታዩት ሌላ ነገር አለ አይን ሰጥቷቸዋል እምታዩትን ነገር ሰጥቷቸዋል። ይሄ የኛ አይደለም ኤሌመንታሪ ይመስላል ግን ምሳሌ አድርጋችሁ ውሰዱት ምን ያህል ጊዜ አመስግነናል ብዙ ሰው ከእግዚአብሔር ሩቅ ነው እግዚአብሔር ሩቅ አይደለም ከኛ ሰው ግን ከእግዚአብሔር ሩቅ ነው ከእግዚአብሔር ጋር ያለን ሁሌ እንደምለው ልምምድ በጣም ኤለመንታሪ በምንላቸው ነገሮች ውስጥ ነው ያለው ከኔ ናችሁ ወይ ስለዚህ ሁለተኛው ጥበብ እሱ ነው ለይተን ማወቅ እኔ ማድረግ የማልችለው እግዚአብሔር ያደረገልኝ ሰዎች ያደረጉልኝ ቤተ ክርስቲያን ያደረገችልኝ ማመስገን ያስፈልጋል መዝሙር መቶ ሶስትን ታነብልኝ ያለ መቶሶስት መቶ ልቀጥል ትንሽ ከአንድ እስከ አስራ አራት መዝሙር ነው አይዟችሁ ምዕራፍ እኳ አደለም ከአንድ እስከ አስራአረት እንዳደነግጡ መዝሙር መቶ ሶስት ከቁጥር አንድ እስከ ነፍሴ ሆይ እግዚአብሔርን ባርኪ አጥንቶቼም ሁሉ የተቀደሰ ስሙን ነፍሴ ሆይ እግዚአብሔርን ባርኪ ምስጋናውንም ሁሉ አትርሺ ምስጋናውን ሁሉ ምን አትበይ ይላል አትርሺ የሚገባውን ማለት ነው አድርጓል ሰጥቷል ላደረገውና ለሰጠው ነገር ምላሽ አለ ማለት ነው እሱን አትርሺ የፓስተር ተስፋ የጋቢሶ ድሮ መዝሙር አለ ባርኮትህን ቁጥር ምን ዝንጉ አትሁን የሚል መዝሙር አለ በጣም ድንቅ መዝሙር ነው ባርኮትህን ቁጠር ስንጓት ዳዊት ምንድን ያለው እግዚአብሔር ያደረገልሽን ነገር ቆጠሪው አትርሽው እያንዳንዱን ነገር አትርሽው ያደረጋትን ነገር ረሱ ይላል በሽታ ነው ምልክት ነው ምድረ የሚቀሩ ሰዎች የማይሻገሩ ሰዎች በረከትን የማይወርሱ ሰዎች ምልክት ምንድን ነው ብትሉ እግዚአብሔር ያደረገላቸውን የማይቆጥሩ ናቸው የዳዊትን ህይወት ዝም ብላችሁ ብታዩ ቆጣሪ ነው ዳዊት ከልጅነቱ ጀምሮ እግዚአብሔር ሁሌ እኮ ነው ከዛ ምድር አወጣኝ ብሎ የረኝነቱን ዘመን እያስታወሰ በገና የሚደረድር ሰው ነው ንጉሥ ሆኖ እያለ ማለት ነው ንጉስነት እማያጠፋበት አይ ኔ ከዛ እንደመጣው እንድታወቅ አልፈልግም እማይል ለምን የእግዚአብሔር አሻራ አለበት አሻራ አታጥፋ ተባባሉ ብዙ ሰዎች አሻራ ያጠፋሉ ከየት እንደመጡ እንዲታወቁ አይፈልጉም ከምን እንደተነሱ እንዲታወቁ አይፈልጉም ግን ያ እኮ የእግዚአብሔር አሻራ ነው አለበት የእግዚአብሔር እጅ አሻራ አለበት ከድህነት ስንመጣ ከጉስቁልና ስንመጣ ከገጠር ስንመጣ ካልተማረ ቤተሰብ ስንወጣ ምንም ከማንባል ሁኔታው ስንወጣ ማን አወጣን ማን አደረሰን ማን እዚህ አደረሰን አሻራ አለ ባለቤት አለው ባለቤት አለው ስለዚህ አትርሺ አለ አትርሺ እኔ የሚገርማችሁ ነገር ሁልጊዜ ይገርመኝ ነበር እና አንዳንድ ጊዜ ስለማቀው ፓስ አረገዋለሁ ሳነብም ሳያቸውም አልፋለሁ የእግዚአብሔር ሰው ኬኔት ሁልጊዜ ሊሰብኩ ሲቆሙ በልጅነቴ ብለው ይጀምራሉ ሁሌ ማለት ነው እንደዚህ እንደዚህ ሆኜ ከዛ እንደዚህ ተፈውሼ ከዛ እግዚአብሔር እንዲጠራኝ ሁሌ እኮ ነው መጽሐፋቸውን ብታነቡ መጀመሪያ ነው ስብከታቸውን ስሰሙ መጀመሪያ ያስ ነው የምትሰሙት እና እኔ አንዳንድ ጊዜ አልፈዋለሁ መጽሐፉንም አልፈዋለሁ ስለማቀው ማለት ነው ግን በኋላ ግን ለምንድን ነው እንደዚህ የሚሉት ምክንያቱም ያኔ በአስራ ምናምን ዓመታቸው ከሞት ከሲኦል ነው እግዚአብሔር የመለሳቸው ሞተው ነበረ ባይመለሱ ዛሬ መድረክ ላይ የሉም ያን እየጻፉ አይደሉም ያን እየተናገሩ አይደሉም የዛሬ ህይወታቸው ከትናንት እዛ መመለሳቸው ጋር የተገናኘ ነው የመለሳቸው ደግሞ ማንም አይደለም እግዚአብሔር ነው የመለሳቸው ምስክርነታቸው ላይ ብትሰሙ የሚያውቁትን ሃይማኖታዊ ስርዓት ሁሉ ፈጽምኩ ይላል ከሲኦል ለመመለስ ወደ ሲኦል እየወረዱ ማለት ጌታን አልተቀበሉም ነበረ እና ወደ ሲኦል እየሄዱ አባታችን ወይ ቢሉ የሚያውቁትን ሁሉ ሃይማኖታዊ ጸሎት ቢጸልዩ መመለሻ የለም መውረዳቸው አልቀረም ከዛ ጌታ ተገለጠ ሶ ይነው አሁን ይህን ምሳሌ የሳቸውን አድርጌ የምነግራችሁ እኔ እዚህ ለመቆሜ የሆነ ቀን እግዚአብሔር ታድጎኛል ያኔ ሙቼ ቢሆን እዚህ አልቆምም አልቆምም የተገናኘ ነው ከአሁኑ ነገሬ ጋር አንድ ቀን አመስግኘ ምዘጋው ነገር አይደለም ለዚህ ነው አትርሺ የሚለው አመስግነን አንዘጋም እናመሰግንበታለን እንቀጥልበታለን ጌታ ስም ይባረግ እኔ ከእግዚአብሔር ሰዎች በጣም እማራለሁ እኔም ከዛ በኋላ በቃ ኦኬ መመስከር አለብኝ ሁሌ እምሰክራለሁ ክብር ለጌታ ይሆን ምስጋናውን ምን አትበይ ነው የሚለው የረሳችሁት ካለ እንደገና አስታውሱት እግዚአብሔር የታደጋችሁን ጊዜ እናንተ ያላረጋችሁት ሰው ያላረገላችሁ ሰው እንኳን ቢያረግላችሁ እግዚአብሔር ነው እናንተ ያላረጋችሁትን ነገር ሁሉ እግዚአብሔር አርጎላችኋል ስለዚህ ቆጠሩት መማራችሁን ቁጠሩ በኋላ መጣበታለሁ እሺ ቀጥለው ስሙ በደም ኃጢአትሽን ሁሉ ይቅር የሚል ደዌሽንም ሁሉ የሚፈውስ ሕይወትሽን ከጥፋት የሚያድናት በምህረቱና በቸርነቱ የሚከልልሽ አሌሉያ ምኞትሽንም ከበረከቱ የሚያጠግባት በቸርነቱና በምህረቱ ምን የሚልሽ የሚከልልሽ ይሄ ምንድነው ክራውንድ ያደረግሽ ነው የሚለው ማለት አክሊል የጫነልሽ መከለል የሚለው አክሊል ከሚለው ጋር የተገናኘ ነው ንጉሥ ነው ሰውየው እና እንዲህ አድርጎ ያነገሰሽ በምኑ ነው በቸርነቱና በምህረቱ ነው የለበስከው የበላኸው የጠጣኸው የምትንቀሳቀሰው የምትኖረው እንደዛ ማለት ነው በምረቱና በቸርነቱ ምን የሚልሽ የሚከልልሽ ወይም ያነገሰሽ ያስተማረሽ ይሄን ስራ ያስያዘሽ ይሄን ልጅ የሰጠሽ ይሄን ቤት የሰጠሽ ይሄን ህይወት የሰጠሽ ማለት ትችላላችሁ ይሄን ያሳየሽ ይሄን ያሳየ በምኑ ነው በቸርነቱና ረበኝ በደም በቸርነቱና በምህረቱ ነው ክብር ለጌታ ይሁን ቀጥለው እስኪ ስሙ በደም ምኞትሽን ከበረከቱ የሚያጠግባት የሚያጠግባትአሌሉያ ጎልማሳነትሽን እንደ ያድሳል እግዚአብሔር ይቅርታ አድራጊ ነው ለተበደሉ ሁሉ ይፈርዳል ለሙሴ መንገዱን አስታወቀ ለእስራኤል ልጆችም አደራረጉን እግዚአብሔር መሐሪ ይቅርባይ ነው ከቁጣ የራቀ ምህረቱ የበዛ ሁል ጊዜም አይቀስፍም ለዘላለምም አይቆጣም እንደ ኀጢአታችንም አላደረገብንም እንደ በደላችንም አልከፈለንም ሰማይ ከምድር ከፍ እንደሚል እንዲሁ እግዚአብሔር ምህረቱን በሚፈሩት ላይ አጠነከረ ምስራቅ ከምዕራብ እንደሚርቅ እንዲሁ ኃጢአታችንን ከእኛ ራቀ አባት ለልጆቹ እንደሚራራ እንዲሁ እግዚአብሔር ለሚፈሩት ይራራል ፍጥረታችንን እርሱ ያውቃልና አቤቱ እኛ አፈር እንደሆንን አስብ ሰው ዘመኑ እንደ ሳር ነው እንደ ዱር አበባ እንዲሁ ያስባል ይሄን ሁሉ እየማረን እየደገፈን ይሄ ዳዊት አሁን የተናገረውን ነገር ሁሉ እያደረገልን እዚህ ያለ ነው አማረኛው አቤቱ ፍጥረታችንን አስብ አፈር መሆናችን ነው የሚለው ግን እንግሊዘኛውን ካነበባችሁ ፎር ሂ አር ፍሬም ሂ ሪመምበርስ ት ዊ ደስት እኛ ደስት መሆናችንን አፈር መሆናችንንና ሸክላ መሆናችንን ፍሬም የሚለው ሸክላ ማለት ነው ሸክላ መሆናችንን አውቋልና የዚህ ምድር ዘመን ቆይታችን የድካም መሆኑን ሰውነታችንን ተረድቷልና እግዚአብሔር ቸርነትና ምህረትን አበዛለን ማለት በእሱ ልክ አልተገናኘንም በእርሱ ልክ አልተመለከተንም በእርሱ ልክ አልፈረደብንም በእርሱ ልክ አልበየነብንም እኛን በማንነታችን አውቆናልና ጌታ ስሙ የተባረከ ይሁን ስለዚህ ውለታውን ምን አትበይ ነው የሚለው አትርሺ እግዚአብሔር በሰማይ ታላቅ ነው ግን በምድር ያለን እኛ አንዳንድ ያፋችን እናላቅቃለን የሆነ ነገር እናስባለን ግን እግዚአብሔር ለምንድነው ፈጥኖ ያልገደለን ያላጠፋን እንደ በደላችን ያላደረገብን እንደ መተላለፋችን ያልፈጸመብን ንጹሐን ስለሆንን አይደለም አፈር መሆናችንን ስላሰበ ነው ማለት የእኛን ደካማ ባህሪ ውስንነታችን አውቋል ስለዚህ እግዚአብሔርን የሚያመሰግን ማን ነው እንዲህ አይነት እውቅና ለራሱ የሚሰጥ ሰው ነው ዳዊት ይሄና ያለው እግዚአብሔር አውቋል ደካማነታችን ሸክላነታችንን አውቋል ደሞ አይደለሁም ብላችሁ እንዳትፎክሩ ነው ምፈራው አመለካከታችሁ ይመስላል አይደለሁም በጌታ በኢየሱስ ምን መንፈስ ነኝ ልትሉ ትችላላቸው ማለቴ ነው እሱ ብራዘር ሰው ነ ሰው ነ እግዚአብሔር ይባረክ አመስጋኝ ማንነቱን ያወቀ ሰው ነው ልኩን ያቃል ጌታ ስሙ ይባረክ የመጨረሻ ብዬ ጨርሳለሁ የሚያመሰግን ሰው ምን አይነት ሰው ነው የምስጋና ህይወት ልምምድ የሚመጣው ከዚህ ነው ስለዚህ እያለ ያለው ማን ዳዊት እያለ ያለው ከአንተ ያልሆነ ነገር እኔ ህይወት ላይ አየሁኝ ማልችለውን ነገር አየሁ ስለዚህ አመሰግናለሁ እያለ ያለው አመስጋኝ ሰው ዛሬ እንደዛ ነው ማድረግ ያለብን የአምስጋኝ ሰው ራሱን ጤንነቱን እውቀቱን ማስተዋሉን ያለውን ሁሉ ይቆጥራል እንደ ዳዊት ማለት ነው ስለዚህ ዛሬ ከራሳችንን ጀምር ቁጠሩ መቁጠር ጀምሩ ለማመስገን ራሳችሁን ቁጠሩ ጤንነታችሁን ቁጠሩ እውቀታችሁን እግዚአብሔር የሰጣችሁን ቁጠሩ ማስተዋላችሁን ቁጠሩ ከእግዚአብሔር ያገኛችሁት ነው ከእናንተ ያልሆነ ለምሳሌ በዙሪያችሁ እግዚአብሔር ያደረገውን አስቡ ወላጆቻችሁ ቤተሰቦቻችሁ ቤተ ክርስቲያናችሁ ከዛ በላይ ደግሞ መላእክት አሉ በዙሪያችን እግዚአብሔርን በሚፈሩ ዙሪያ መላእክቱ ይሰፍራሉ ይላል ቃሉ አለን መንፈሱ በውስጣችን አለ የእግዚአብሔር ልጆች ተደርገናል ስማችን በሕይወት መጽሐፍ መዝገብ የተጻፍን ሰዎች ነን በጊዜያችንና በዘመናችን የተደረገልንን እንቁጠር የተከፈተልን ብዙ በር አለ የትምህርት በር የስራ በር የትዳር በር የአገልግሎት በር የግንኙነት በር ተከፍቶልን ይሆናል እሱን እንቁጠር ያአሁኑን እንቁጠር የለበስነውን የበላነውን የጠጣነውን እንቁጠረው ምክንያቱም እነዚህ ነገሮች ከእግዚአብሔር ሩቅ አይደሉም እንደምናስበው ለእግዚአብሔር ምንም አይደሉም እግዚአብሔር ከኛ የላቀ ከኛ ግን ያራቀ አምላክ ነው እግዚአብሔር ከኛ የላቀ ከኛ ግን ያራቀ አምላክ ነው ማለት እግዚአብሔር አይበላም እግዚአብሔር አይጠጣም እግዚአብሔር አይለብስም በመብላት በመጠጣት እና በመልበስ ውስጥ ያለው ደስታ የማይገባው አምላክ ነው ማይገባው ስላችሁ እውቀት የለውም ማለት ሳይሆን ሂ ነቨር ኤክሰርሳይስ ተለማምዶት የማቅ አምላክ ነው ነገር ግን እኔ አልለብስም እኔ አልበላም እኔ አልጠጣም እነዚህ የሚለብሱ የሚበሉ የሚጠጡ እነማን ናቸው ብሎ ያናቀ ከኛ እጅግ የላቀ ግን ከእኛ ያራቀ አምላክ ነው በልህቀቱ ቢንቀ ኑሮ የትም አንገኝም ፍላጎታችን እውቅና አይሰጠውም ማንነታችን እውቅና አይሰጠውም ለጸሎታችን መልስ አይኖርም ነበር ለድካማችን ረዴት አይኖርም ነበር ከእኛ ጅግ የላቀ ሆኖ እኛ በማንኖርበት የሚኖር አምላክ ሆኖ ሞትን የማቅ በሽታን የማቅ ድካምን የማቅ ሆኖ ግን የደከሙ ሰዎች ሲጮኹ ይረዳቸዋል የተራቡ ሰዎች ሲጮሁ ይረዳቸዋል የታረዙ ሰዎች ሲጮኹ ይረዳቸዋል አምላካችን እግዚአብሔር እንደዛ ነው ከኛ ጅግ ቢልቅም ከኛ ግን ፍላጎት ያራቅ አምላክ ነው ስለዚህ በፍላጎታችን ሁሉ መሟላት እናመሰግነዋለን ለእግዚአብሔር ምኑም አይደለም አንልም ለእግዚአብሔር ምኑም ነው መልበሴ ይረዳዋል ደስታዬን ይረዳል ሀዘኔን ይረዳል ድካሜን ይረዳል ብርታቴን ይረዳል ድሮ አሁንማ ኢየሱስ ክርስቶስ ሰው ከሆነ በኋላ ደግሞ እጅግ ከኃጢአት በቀር ይላል ዕብራያን ምዕራፍ 4 ቁጥር 15 በነገር ሁሉ እንደኛ የተፈተነ ነው ይላል ስለዚህ ሊራራልን የማይችል ምን የለንም ይላል ሊቀ ካህን ምን ማለት ነው ሊረዳን የማይችል ሊቀ ካህን የለንም ይላል የእኛን ህይወት ኤክስፒሪየንስ አድርጎታል ስለዚህ ማመስገን እንችላለን በትንሹም በምንለው ይሄ እግዚአብሔር ለእግዚአብሔር እኮ ምንም አይደለም እኔ ለበስኩ አልለበስኩ ነዳው አልነዳው ኖረኝ ወለድኩ አልወለድኩ አንልም እግዚአብሔር እጅግ ሩቅ የሆነ ቢመስልም በመልኩና በምሳሌ ለፈጠረለኛ ግን እጅግ ቅርብ ነው ጌታ ስሙ ይባላል ይህን ስንረዳ እናወረዋለን በራሳችን ቋንቋ ድምፃችን ሳንቀይር ትልልቅ የሚመስል ነገር ሳናወራ አሁን ክርስትናን ውስብስብ ያደረገብን የፋናቲሲዝም ነው እግዚአብሔር ድንቅ ያደረጋል ስትሉ በጣም የሚገርመኝ ነገር ነው አሁን ለምሳሌ ኮምፒውተር ማቅ ሰው ብያቸዋለሁ ከሁን በፊት ኮምፒውተር ናክ የሚባል ጥቂት ገባ ብሎ ያላየ ሰው ምን ችግር አለው ይላቸዋል ድሮ ዳዊት ብያቸዋለ ድሮ ሌላም ሰው ይላቸዋል በቃ አሁን ኤቲኤም ማሽን አለ ኤቲኤም ማሽን ውስጥ ገንዘብ እንዴት መቶ ከዛ እንዴት ለእናንተ እንደሚሰጥ እማያውቁ ከሆኑ ህፃናት ባቢ ይላችሁና በቃ ከዛ ስጠኝ ነው የሚላችሁ እንዴት አድርግ ያወጣለሁ ብትሉ ማሽኑ ይሰጠሃል ነው ያን ሁሉ ሂደት አያውቁትም አፕሪሽት ማድረግም አይችሉም አሁን ቸርች ውስጥ ማአት ውሸት ስላለ እግዚአብሔር አምላክ የዛሬ ወር በሶስት ሺህ ብር ወርዷል መሰለኝ ስንት አድርገው? ነው እንደ ምሳሌ ነው በ15 ሺህ ብር ደግሞ ዘባርካለሁ ይላል ስትሉት የማይሆን አንድ ቢሊየን ቢሊየነር አረጋለሁ ብሎ ነግሮታል አንድ ሰውዬ የማይመጣ ተስፋ ማለት ነው አንተ ግን የሚሆነውን ነው የነገርከው የዛሬ ወር ስንት ይመጣል 1 ሺህ ሰውየው ግን የተነገረው ስንት ነው ቢሊየን እና አንዲት እህት መታ 1 ብር እግዚአብሔር ባረከኝ ስትል ማመስገንም አይችልም ምክንያቱም ቢሊየን አለ ቸርች ውስጥ እንደዚህ ነው የሆነው የእግዚአብሔር ድንቅና ተአምር ማለት በውሸት ረከሰ በጣም በውሸት ረከሰ እግዚአብሔርን ምንም አፕርሸት እንዳናደርገው እያደረገልን ላለው ነገር ዋጋ የሌለው ተደረገ እግዚአብሔር በእኛ ሁኔታና ከኛ ጋር የሌለ ተደረገ በጣም አውሮፕላን ይሰጥሃል ጀት ይኖርሃል እየተባልክ መኪና ሲሰጥ ማመስገን አትችልም ግን ይኖርሃል ወይ ምናልባት የአንተ የልጅ ልጆች አኮረፋችሁ አንተ በበረከት መንገድ ከቀጠልክ ማለት ነው ደግሞ ጌታም ይመጣል ገና አውሮፕላን ሳይኖርህ ማለት ነው ያው ይከፋቸዋል መቸም እንዲህ ይኖረኛል እንጂ ጌታ መስገን ምናምን ነው እየሰማች ነው ወይ እግዚአብሔር ይባርካል አይባርክም አይደለም ግን አሁን የኢትዮጵያ ቤተክርስቲያን ሪያሊቲ ላይ እንዳትመጣ ተደረገች እውነታ ላይ ለዚህ ነው ሰው ቁጭ ብሎ ፕሮሰስ አይፈልግም ሰው ዳዝኒድ ኒ ፕሮሰስ በቃ ምንም ያለ ፕሮሰስ አሁን ይመጣል ብሎ ነው ተስፋ እያደረገ ያለው አረ የሰላም እንጀራ ብሉ አረ እንጀራ በልታችሁ ደሩ ምንም እየሰማችሁ ነው ይ በቃ በልክ በእውነት አሜን ነው እግዚአብሔርን እንደተወደዱ ልጆች እግዚአብሔርን የምትመስሉ ሁኑ እግዚአብሔር እኛን ሁሉ ለማግኘት አንድ ጌታ ኢየሱስን ላከ ከዛ አስራ ሁለት ሰዎችን ላከ እንዴ ይሄ ሉል አምላክ እግዚአብሔር ምፍስ አያረገንም እን አንድ ጊዜ እሱ ያላረገውን ታዲያ አንተ ተነስተ ፍስ ማድረግ ትችላለ አትችልም አዳምና ሔዋድ የሚባሉ ሁለት ሰዎች አመጣና በቃ ምድርን ሁለት አራት ስምንት እያላችሁ ምን በሏት ሙሏት ብሎ ቁጭ ብሎ ይታገሳል እያየ ማለት ነው አንተ ታዲያ ከምን መተነው በአንድ ጊዜ የምትሞላው ምድሩን ሁሉ አይሆንም እግዚአብሔር ያላረገው አንተ ልታረገው አትችልም ስለዚህ ከሪያልቲ እንጀምር ማለት ነው ፋናቲክ አንሆን ከእውነታ እንጀምረው ስለዚህ ከእውነታ ስንጀምር ስለ ልብሳችን እናመሰግናለን ስለ ምግባችን እናመሰግናለን ስለምንተነፍሰው እናመሰግናለን ወተን ውለን ስንገባ እናመሰግናለን ስንተኛ እናመሰግናለን ስንነሳ እናመሰግናለን ስንወልድ እናመሰግናለን ስናገባ እናመሰግናለን ቤት ሲኖረን እናመሰግናለን ወደምትበሉት ወደምትጠጡት ወደምትለብሱት ወደ ሁሉ ነገር አስገቡት እግዚአብሔር ዱዋሊዝም የሚባለው በሽታ ነው እግዚአብሔርንና መንፈሳዊና ዓለምን መለየት ስጋንና ነፍስን መንፈስን መለየት እሱ ትክክል አይደለም ከዛ ሌላ ጊዜ እናየዋለን ከዛ የተነሳ ነው ሰዎች በቁሳዊ ነገር እግዚአብሔርን አያመሰግኑም በቁሳዊ ነገር አይጸለይላቸውም ሁሉ ነገር ሀሳብና መንፈስ ነው እግዚአብሔር ግን በእስራኤል መካከል ያስተማረን አብሯቸው ነው ያለ እንዲያውም እሳት እያወረደ በይን የሚታይ ማለት ነው እየሰማች ነው ወይ በይን የሚታይ እሳት እያወረደ እያፈለቀ መንፈሳዊ ነገር መንፈሳዊና አለማዊ ምንለው። ወይም መንፈሳዊና ስቁሳዊ የምንለው የተለያየ አይደለም ለእግዚአብሔር በልባችን ስናምን ከዛ እንጠመቃለን የተያያዘ ነው ሂዳችሁ እጆቻችሁን በድዋ ላይ ጫኑ አስበው ይፈወሳሉ አላለም እጅ ተጭኖ ነው የሚፈወሱት የተያያዘ ነው እግዚአብሔር አምላካችን ያለው እዚሁ እኛ ጋ ነው ያለው ጌታ ስሙ ይባረግ ጋድ ዛት ሃንድ እዚሁ ነው ያለው እግዚአብሔር ያኔ ነው እግዚአብሔርን መፍራት ከእግዚአብሔር ጋር መኖር ለእኛ እውንን እየሆነ የሚሄደው እና ዝም ብለው የማይሆን ነገር እየነገሩን የእግዚአብሔርን ነገር አፕሪሽት እንዳናደርግ ካደረገን ነገር መፈወስ አለብን መፈወስ አለብን ክብር ለስሙ ይሁን ተግባብተናል ጨርሻለሁ ጌታ ስሙ ይባረክ